ያችንም ነገር በለሷንም ከቆመ በኋላ ዞር ብሎ ደረቀች ጌታዬ ብሎ እሱም ሊያደንቁትና ሊገረሙበት በጣም ምናልባት የነገሩት አይመስለኛችሁ መሰለ የተናገርከው ነገር ተሳክቶልሃል you are right ብለው እሱን እንከረጅ ለማድረግ መሰለኝ አረ ተናገሩት አረ ተስተሙን ለምን ማጥሩ አምነናል ለማት ማጥሩ ግን ኢየሱስ እንዲያምኑ አይደለም የሚሰራው ስራውን የሰራው ማጥሩስ ሰዞሩ ለግን ያላችሁ ምን ለሚያምን እኮ ሁሉ እናንተም ብታምኑ ነው በልባችሁ ነው ብትናገሩ ይሄ ተራራ ምን አደረግላችኋል ይድላችኋል ዛሬም ጌታ ይመስገን በማንኛውም በሰንበት እምነት የሆነ ነገር ቢሆንልን እንኳን ይሄ ፖቴንሻል ማንተ ውስጥ አለ ማቹርሰን ክፉን ከደጉ ለይቶ ምን ያደርጋል ያውቃል ስለዚህ ባሳሰባችን ህፃናት ሆነን በራሳችን ማይንድ ብቻ አይደለም እስኪ አንድ ህፃናትን ተመልከታቸው በአባታቸው ሪሌሽን ቢኖርም እንኳን አባታቸው እንዲያውቃቸው በሚያውቃቸው አይነት መልክ ራሳቸውን ምንድነው አያውቁም አይገምቱም አይሰሙም ስለዚህ ዓለማቸው ይነሱ ምንም ሁሉ ነገር ጀጅ የሚያደርጉት እንዳይ ማይንዳቸው ነው ምንም ያውቁት አንገልም አሁን እሱ አይቶ ከዚች ውጭ ዓለም ለሱ አይታየውቁ ምክንያቱም ሁሉ ነገር የሚያው እንደ ምንድነው እንደ ማይንዱ መጠን ነው ማለት ስለዚህ እናንተ ባሳሰባችን ከፍ ስንል ከምናየው ነገር ሁሉ በላይ አባታችን በሚያው መልኩ ራሳችን መመልከት እንችላለን ስለዚህ ባሳሰባችሁ ጻራት አትሁኑ ከተባለ እውቀትን በጨመርን ቁጥር ሁሌ መለወጣችን እንጨምራለን ባወቅነው መጠን ትራንስፎርሜሽን አለ ማለት ነው ለውጦች አሉ ማለት ነው ባላወቅነው መጠን ደግሞ ሊሚትድ ሆነናል ማለት ነው ከዛ ያ ሊሚቴሽን ደግሞ ባንተ እውቀት ብቻ የሚገፈፈው ስለዚህ በጻናቱ ዘንድ ያለውን ሊሚቴሽን መስበር የሚችለው ያባታቸው ጸሎት አይደለም የራሳቸው ምንድነው የድገት ሌቭል ነው ስለዚህ አሁን በቤተ ክርስቲያን ውስጥ እታችሁ ናችሁ አትኑሩ የሆነ ነገር በላይ አርጋችሁ አግዝፋችሁ አትኑሩ ከእግዚአብሔር በላይ በእናንተ ህይወት ላይ በእኛ ህይወት ላይ ትልቅ የለም ስለዚህ እግዚአብሔር ማግኒፋይድ ማድረግ ማለት በእግዚአብሔር ነገር ሁሉ መናገር ማለት ነው ጌታ ይመስገን እግዚአብሔርን ማክበር ማለት ያለቀሱ መኖር አይደለም አትሩ ስልጣንን ምን ማድረግ ነው ኤክሰርሳይዝ ማድረግ ነው እግዚአብሔር ይባረክ ስለዚህ ማቹሪቲ ሲመጣ በትክክለኛ እግዚአብሔር ቃል ሲመጣ ማንነታችን ከትላንትናው ይልቅ የበለጠ ምን ያደርግ ነው ይያወቅ ነው ይላል ማንነታችን ካወቀን ደግሞ ከማንነታችን ማንም ሊያጎላችሁ አይችልም ማንም ሊያረክስ ሊወስድ አይችልም እግዚአብሔር ይባረክ እግዚአብሔር ያለህን ነገሮች ሁሉ የሰጠህን ነገሮች ማንም ሊነጥረው አይችልም በትክክለኛው ያንተ እንደሆነ የገባህን ነገር ማንም ሊወስደው አይችልም ማንም ብዙ እግዚአብሔር ሰጠኝ እግዚአብሔር አውቃል የምትሉ ከሆነ ግን ማንም ሰው በስጦታ ሲሰጣችሁ እግዚአብሔር ሰጠ እግዚአብሔር ነሳብላችሁ እግዚአብሔር አልነሳም ሰይጣን ነው ከጆስ ድብ ማጥሩ ግን በሰው የመጣውን ነገር ምንም ትንሽ ብትሆንም ካወቀት ማንም ይወስደብ የለም ባርኮን እንኳን ከረቤል ላይ ስኮነ አይሰጥም ሁለት አመቱ ነው ይታገላል ምክንያቱም አውቋል ከረቤል ላይ ማን እንደሆነች የሱ እንደሆነች ማጥሩ በደንብ አይደንቲፋይ አድርጓል አንጣብትለው ቀላል አይሰጥህም ማጥሩ ዳሬም እንግዲህ በእኛ ኖሌጅ በትክክለኛው እውቀት ያልወረስነውን ነገር ሁሉ ማንንም ቢወስደው ችግር የለበት ለዚህ ነው ዮ እግዚአብሔር ሰጠ እግዚአብሔር ነሳ ያለው እግዚአብሔር ሰጠ ሰይጣን ወሰደበት እግዚአብሔር ሰጠው ማን ወሰደበት ስለዚህ ከሰይጣን ምን ተቀበለ እግዚአብሔር ሲያውቅ ምን እንደሆነ እግዚአብሔርን ልክ ሲያውቅ እግዚአብሔር እንዳልወሰደበት ሲያውቅ አስመለሰው ሰባት ጥፋት አይደል አስመለሰው አይደል እንዴ ሰባት ጥፋት አይደል አስመለሰው ዛሬም ልክ እኛም በላይፋችን የሚያደርገው ነገር ምን አልባት ምንድን ነው ማር ለማታ ማቹሪቲ ሲመጣ ወርስ ይጨምራል ማለት ሰባት ጥፋት አስመለሳለ ማለት ነው ሂሊንግን እግዚአብሔር ሰጥቷል ቪክቶሪን እግዚአብሔር ሰጥቷል ማንኛውም ነገር በጅ ገብቷል ማለት ስለዚህ አሁን ያንተ ምርጫ ብቻ ነው ማለት ህይወትና ሞት በምን እንደሆነ ማለት በአንደበት እጅ ነው ሰዎች ሰማይ የገቡት እንኳን በእግዚአብሔር ቸርነት ይመስላቸዋል እግዚአብሔር ፕሮቫይድ ያደረገህ እንጂ ሰማይ የገባው በምን እንደሆነ በመርጫ ድግሱን ደግሰ እንጂ በሩን ከፍተ የገባው አንተን ጠጁን አቀረበ ሰዓቱን ቁርጡን አቀረበ ክትፎን አቀረበ መልተ የበላው አንተን ጠራህ እንጂ እሱ ድግሱን መደገስ አትችልም ጠጁ መጣል አትችልም ምግብ ማዘጋጀት አትችልም ሁሉን ነገር ያዘጋጀው እሱ ነው ግን መብላት የማን ነው አሁን ሄቨንን ፕሪፔር ያደረገው ማን ነው እሱ ነው የበላው ግን ምንድነው አንተን አንተ ባትበላ ድግሱ ከንቱ ቀረማት ለዚህ ጥበብ ተመለከተች በከተማይቱ ላይ ድግሷን ደገሰች ጠጇን ጣለች ይላል ማለት ነው ከዛ ባሪያዋቸው አላከች ኑ በሉ ስለዚህ የበላው ሪስፖንድ ያደረገ ሰው ብቻ ነው ማለት ዳሬም አንተ ላይፍ እንደዚህ ነው ማለት ማቹር ሱተ መብላት ጀምራለ ማለት ማቹር አልነው ሰው ግን ራታ ባባ ይላል ማለት ፕሪፔር ነው ማለት ገበታ በፊት ምንድነው ስለዚህ ሄደ ብላ ነው የተባለው ማቹር ስትሆን ገበታ አንተ ያለ ማለት ጌታ ያቃል ያበላኛል ብትል ጦምን ታድራለህ ገበታ አበሉስኪ በፊት የተዘጋጅቷል 10 ጊዜ አይዘጋጅም ገበታ አንድ የተዘጋጅቷል ገበታ ተዘጋጅቷል እስኪ ገበታ ተዘጋጅቷል አበሉስኪ ፕሬስ ጋድ ማቹር ሰን ገበታው ነው ያን ለዚህ ነው እኮ ያኛው የወጣፋው ልጅ ገበታው ነው አይቶታል ስለዚህ አባቴ ሄዶ ርስቴና ርስትና አይደለም ያለው
ርስቴን ስጠይ ገበታው ላይ ተጣለ ስለዚህ አራ አሎ ያንተ የሆነውን ነገር አባት ደግሞ ነው ያስፈልገው አይደል አይደል እንዴ ሳሌም አንዳ እንዴ እቃ እኔ ጋር መጥቶ ያስቀምጣል ከላስ ጠይም ቢለኝ ደግሞ ነው ያስፈልገብኝ የሱ ከሆነ ምንድነው ዳሬም ልጁም አባቱም ይሰጠው ምንም ደግነ ያስፈልገው የሱ ከሆነ አንስቶ ምን አደረጋል ይሰጠዋል እስኪ ዛሬም ብለሲንግ የኔ ነው ብለስኪ ፕሬስ ጋድ ወዝ ማንኛውንም ነገር ልክ ይሄ ማንነታችን ሲመጣ ሁሉም ነገር እግዚአብሔር በሰጠን ማንነት ፋንክሽን ማድረግ እንጀምራለን ከዛ ማንነት እንደሚለውጥ ራሳችን ይያቃል ደሞ በአንደኛ ቆሮንቶስ 13 ቁጥር 12 ላይ አያሁን እንደዚህ ምን እናገረው እግዚአብሔር ቃል ስለበሰለለ እንጂ ያኔ ትንሽ በነበረም ጊዜ ሁሉ ነገር ጨለሞብናል አናይ ማንጠይቅም እንዲያውም ልንገራችሁ ድሮ ባለማወቅም ጊዜ ሰይጣን አይደለም የከበደን ራሱ እግዚአብሔር ለኛ ከባድ ነበር ለምን እንዴት ኮሙኒኬት ለማድረግ ስለማንችል ቬሪ ሃርድ አይደል እንዴ በጣም የሚከብር ጥላት አይደለም ደግሞ ራሱ እንዴት ነው እግዚአብሔር ለኔ ያለው ሐሳብ በጣም ኮንፊዥን የሚያደርገው እሱ ነው ማለት ግን ነገሮች ክሊር ያርኩ ሲሄዱ ጥላትን ማሸነፍ በጣም ቀላል አይደል ለብዙዎች ክርስቲያን ሃርድ የሆነው ከአባታቸው ጋር ያላቸው ምንድነው ሪሌሽን ነው ይሄን ፒውር ስትሆኑ ጥላትን መስበር በጣም ቀላል ነው ስለዚህ ነው እንግዲህ እግዚአብሔር ቃል ሰዎች በእግዚአብሔር ቤት ውስጥ በአባታችሁ ቤት ካልበሰላችሁ ልክ እንደዛ ልጅ አያርድልኝም አያበላኝም ያላችሁ ባሪያነት ሆናችሁ ማለት ለሱ ትልቅ ነው የሆነበት ማለት ነው ኢግኖራንስ ነው እንጂ ሀብት ማጣቱ አይደለም አጋንንት አይደለም አጋንንት አይነካው ማንንም ሰው ደግሞ የሚቆጥረው እንደ ሀብታም ልጅ ነው ግን እሱ ደሃ ነው ለምንድን ነው ያን ሁሉ ሰፈር ያደርገው ያባት ስለዚህ ብዙ ክርስቲያኖች ቄንጤ ነን ቸርቻችን ነን አገልጋይ ነን ስማችን እግዚአብሔር ስም ነው ምናምን አለ ግን እውቀት ከሌለን ከየትኛው ማለም አይደለም ማለት ለዛሬ ግን በዚህ እውቀት ዲፕሊ መግባት አለበት በደም ባለማችን ፋንክሽን ማድረግ አለበት ጌታ ይመስገን እግዚአብሔር ለእናንተ መልካም አባት ነው መልካምና ደስ የሚያሰኝ ኮማን ነው ይላል መለዋወጥ ከሌለ ከማን ነው ከብርሃን አባት ስለዚህ በደም ልንገራችሁ ክፉ ነገር ከሆነ ከእግዚአብሔር አይደለም ስለዚህ ለዚህ አይምሯችሁ ምንም አያምታታማት እግዚአብሔሮችን በምን ፍቃድ በምንም አይደለም በምንም ይሁን ቢገባችሁም ባይገባችሁም ክፉ ነገር ከእግዚአብሔር አይደለም ስለዚህ ክፉ ነገር እቃወመዋለሁ ክፉን ምን ያደርጉ ይችላል ላክን ተቃወመው በሽታን ተቃወመው በቃ ኡበል ማለት ነው ይሄን ነገር ሁሉ ፋይት አድርገው ለምን ሁሉ ጊዜ እግዚአብሔር ቃል ከክፉ ነገር ሳፓሬት ያደርጋል በቃሉ ቀደስኳችሁ የሚለው ሳፓሬሽን አመጣውላችሁ ነው የሚለው ልዩነትን አመጣውናት አሁን ከድህነት ምን ላይ የምትችለው በፕሮስፔሪቲ ትምርት ነው ከበሽታ ምን ላይ የምትችለው በሂሊንግ ትምርት ነው ከኃጢአት ምን ላይ የምትችለው ገብዝርቅ ትምርት ነው የሚለይህ ቃሉ ነው በራስ አር ለማጥረ እዚህ ሰዎች ከብዙ ከላ ከክፉ ነገር ለማየት ያስፈልጋችሁ ስለ እግዚአብሔር መልካምነት ምን ማድረግ አለበት መማር አለበት ማለት ነው ጌታ ይመስገን አንብብላችሁ አንደኛ ቆሮንቶስ 13 ቁጥር 12 ላይ አሁን የምናየው በመስተዋት ውስጥ እንደምታይ በድንግዝግዝ ነው በዚያ ጊዜ ግን ፊት ለፊት እናያለን አሁን የማውቀው በከፊል ነው በዚያን ጊዜ እኔ ራሴ ሙሉ በሙሉ የታወቅኩን ያህል አውቃለሁ ከላይ ምንድነው የሚለው ጳውሎስ ከ13 ጀምሮ ነው የሚለው ከ11 ጀምሮ ታነቡት ስለ ማቹሪቲ የሚናገር ልጅ ሳለው እንደ ልጅ ይናገር ነበር እንደ ልጅ አስብ ነበር እንደ ልጅም ማሰላ ነበር ከጎለመስኩ በኋላ ግን የልጅነትን ነገር ሽርዋል ግፍ አርገት ይቻላል ከጎለመስኩ በኋላ የልጅነት ነገር ምን አረግ ይላል እርግፈ ተመልሻ ተመጣበተ 21 አመት ከሆነ በኋላ 13 አመት ሳይድ አንተ ጋር ይመጣል ብትፈልግ ማታመጣው ኦሬዲ ፓስድ ነው አለፈዋል ለዚህ ነው አሁን አለ ግን ሁሉን ነገር እንደመስተው በድንግዝግዝ አሁን ያለው ማጥሮ አሁን ሁሉን ነገር ሽር የሚሄደው ከምንድን ነው ማጥሮ ሳውቅ ነው ሁሉን ነገር አሁን በከፊል ያውቁ ነው ግን ህፃንነቴን የሚያሽረኝ ዝም ብሎ አይደለም አለ የማውቀው ነገር ነው የህፃንነቱን የሚያሽረው ምንድን ነው የሚማረው ነገር ነው ስለዚህ ነው አሁን በድንግዝግዝ አያለው እንደ ሙሉ አለ ነው ማለት በኋላ ግን እግዚአብሔር እኔ እንዳወቀኝ ራሴ ምን አደርጋለሁ አውቃለሁ አሁን እውቀትን ከፍዬ ነው ማውቀው ለማደግ ግን ዩመስ አንድ ነገር ማየት አለብኝ መማር አለብኝ ከዛ በኋላ የምማረው ነገሮች ሁሉ ህፃንነቴን ሽርዳለሁ እርግፍ አድርጌ ትቼዋለሁ ተመልሼ አልመለስበትም ስለዚህ ነው እንግዲህ እግዚአብሔር ቃል ሰዎች ላይ በላይፋቸው ላይ እየጨመረ በሚሄድበት ጊዜ ከዛ በኋላ ከእግዚአብሔር ያልፈጠራቸውን እግዚአብሔር ያሰጣቸውን ላይፍ እርግፍ አድርገው ተወላሉ ከዛ በኋላ ተመልሰው ምንም ነገር ፕሪንሲፕል ያስገባቸው አይችልም በዮሐንስ ወንጌል 10:18 ላይ በጣም ደስ የሚል ቃል አላችሁ ኢየሱስ ክርስቶስ ልጆች አባትን ማወቅ አለባቸው የልጆች ክብር ይሄ ነው ማለት ህይወቴን በራሴ ፍቃድ አሳልፌ እሰጣለሁ እንጂ ከኔ ማንንም አይወስዳትም እሺ አሳልፌ ለመስጠትም ሆነ ለማንሳት ስልጣን አለኝ አሜን ይህን ትእዛዝ የተቀበልኩት ከአባቴ ነው እሺ ዮሐንስ 10:15 ነው 10:18 15 ላይ እስኪ
يهم آبنين دم ياوكين أنيم آبنين دم ياوكون آمين من على ما تقولش كده بولس من على يا بولس تقول من دونه آب أهون راسين يدك وسيد آبنين دم ياوكين على شنو قال الله يسوع من على ما تروح يسوع من على زيادة تناكر أم بولا شو آبن دم ياوكين أنيم آبنين دم ياوكون آمين آبن دم ياوكين كتلو من دونه أنيم يسوع من دم ياوكون أنتم ما ስለዚህ ማቹር ሰን ማለት አብ እንደሚያቆ ራሱ ምን ያርጋል ማለት ነው ስለዚህ ያቋል ማለት ነው ባህር እንደሚያቆ ያቋል እሱም ያቃል ማለት ነው የተራበውን እንደሚመግብ ያቃል ያቋል ማለት ነው አጋንንትን እንደሚያበራ ያቋል ያቋል ማለት ነው ሌላ ከዚህ ውቀጣ ቆል ማለት ነው አብ እንደሚያቆ ራሱ ምን ያግ ነበር ያውቅ ነበር ማለት ነው ስለዚህ አንተም ማቹርን ብለሲንግ ማለት አብ በሚያቀ መጠን ምን ማረግ ነው ፋንክሽን ማረግ አባት በሚያቀ መጠን መኖር ማለት ነው አባቶች አንተ ውስጥ ያስቀምጡትን ካፓሲቲ ያቃሉ ማለት ነው ልጆችን ትምርት እት ምን እንደዱት ምን ወስዳቸው يمار عقم بالباچو እንዳለ ስለምናቀም ስለዚህ ማንንም ሰነፍ ተማሪ በዚህ ምድር ላይ የለም ሁሉም ኢፌክቲቭ ናቸው የተቀበሉት ነገር በደም ፋንክሽን ማድረግ ይችላል መማር የሚችልበት ፖቴንሻል ነው ውስጥ ያለው ያንን ነገር ያውቁት እስጣቸዋል ፋንክሽን ያደርጉታል ዛሬም አንተና እኔ በዚህ ምድር ላይ እግዚአብሔር በፈጠረን መልኩ አባት ያውቀናል አንተም ከቃል ውስጥ ማር እግዚአብሔር እንደማይቀራስም እንደደረጋለ ታውቃለ ስለዚህ ጻድቅ ሆኖ አውቀዋል ስለዚህም ታለቅስበት የለም እግዚአብሔር ደስተኛ ሆኖ አውቀዋል አንተም ደስተኛ ሆነህ ትመለሳለህ እግዚአብሔር ብርሃን እንደሆነ ያውቃል አንተም በብርሃን ትመለሳለህ እግዚአብሔር አሸናፊ እንደሆነ ያውቃል አንተም በአሸናፊ ትመለሳለህ ይሄን ትሩዝ ግን በዚህ ምድር አታገኘውም ከእግዚአብሔር ነው የምትማረው ስለዚህ ይሄን ትምህርት ሁሌ በእግዚአብሔር ቃል ስንሄድ ሞር አይደንቲቲያችን ያውቀን ስንሄድ መልካችን በዚህ መልኩ ይቀየራል ማለት ነው ፕሬዝ ጋድ ከዛ የእግዚአብሔር ፍቃድ ደግሞ ሰዎች የእግዚአብሔር ነገር እንዲያውቁ የሱ ነገር እንዲያውቁ ነው የእግዚአብሔር ፍቃድ ያባት አብ ልጆች ያባታቸው እንዲያውቁ ነው የእግዚአብሔር በጎ ፍቃድ ልጆች ያባታቸውን ነገር በዝብዘው እንዲያቁ ነው ማለት ይሄን መንሰራቸው ሉቃስ ወንጌል 10:21 ላይ የእግዚአብሔር ያባት ፍቃድ የመጀመረው ፐርፌክት ፍቃድ በሰማይ ያለው ፍቃድ ምንድነው ልጆች ያባታቸውን ነገር እንዲያቁ ነው ሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ ይሁት በጣም ፓወርፉል ወርድ ነው አባት ራሱ ልጆች ወይም children እነዚህ ይሄ የተወለዱ ጎልማሶች ነው አትል ያባታቸው ነገር ምንድነው እንዲያውቁ ነው ሉቃስ ወንጌል 10:21 ላይ ነው ወይስ ማቴዎስ አዎ 10:21 ላይ በዚያን ጊዜ ኢየሱስ በመንፈስ ቅዱስ አሰይት አድርጎ እንዲያለ የሰማይና የምድር ጌታ አባት ሆይ አባት ሆይ ይህን ሁሉ ከጥበበኞችና ከአዋቂዎች ሰውረ ለሕፃናት ስለገለጥክላቸው አመሰግናለሁ አሜን አሁን አባት ሆይ ይህ ያንተ በጎ ፈቃድ ሆኗልና አሜን ስለዚህ ምንድን ነው ሪቨሌሽን ማግኘታቸው የማን ፈቃድ ነው ማለት ነው አባት ፈቃድ ስለዚህ እግዚአብሔር ለነዚህ ሊትል ልጆች ሁሉ ሕፃናቶች ሁሉ ምን አጋላ ማለት ነው ፈቃድን ምን አርግላቸዋል ገልጣላቸዋል አሳውቃቸዋል ከዛ ይሄው ዕውቀታቸው ምን ይሆንላቸው በዮሐንስ ወንጌል 17:3 ላይ አንተ ይላከኝን በማወቅ ይሄ ምንድነው የዘላለም ህይወት እቺ በዘላለም ህይወት ምንድነው ህይወት ማን የእግዚአብሔር አይነት ህይወት የሚሆንላቸው የሰው ምድር ህይወት ሳይሆን የኔን አይነት ህይወት ልጆች የሚኖሩት እኔን ሲያውቁ ነው እኛ ሪፍሌክት የምናደርገው ምንድነው እስኪ በናቹራል አባታችን ያወቀነው ለናር ሁላችን ፋሚሊያችን ውስጥ ያለውን ካራክተር ለሰው እናሳያለን የኛ ፋሚሊ የናናችን ፋሚሊ እኛ በመንኖረው በመድ ላይ ዲስፕሌይ አድርገን የምናሳየው ለቤተሰብ ለጓደኞቻችን ለመንግስት የምሰጠው ከፋሚሊ ምን ያደርገነው ነው ምን ያደርገነው ነው ማለት ቢልድ ያደርገነው ነገር ሌላ ምንም የለም ማለት እነሱ ኢምፓክት ያደርጉ በንቀና በንሰጥ ደግም ነው ምንም አዲስ ነገር የለም ማለት አብረው እነሱ ምን ያደርጉበት ነው ማለት ያስተማሩበት ነገር ነው ማለት ስለዚህ መንግስት መጀመሪያ ያደገን ነገር ለመስበር ከመታገል ፋሚሊ መለወጥ ይችላል ምክንያቱም ፋሚሊ ነው ፍሩት አርጎ ሩት አርጎ ምንድነው ሪዛልት አርጎ ለሰው የሚሰጠው ለምን እንደሚሰጠው ስለዚህ እንግዲህ በተሰብ የአንድ ላይፍ ጅማሬ ነው ማለት ነው አባት የላይፍ ጅማሬ ለዚህ ነው እግዚአብሔር አባት በእኔ ያለውን ነገር ማወቃቸው ነው የኔን ነገር እንዲገልጡ የሚያደርጋቸው ስለዚህ እግዚአብሔርን ስናቅ ነው እግዚአብሔርን ነገር ልንገልጥ ምንችለው ታዘን አይደለም በደም በእውቀት ነው የምንገልጠው ማወቀት ማለት በዛ ነገር ኢንፍሉዌንስ መደረግ ማለት ነው በዛ ነገር አብሮ ማደግ ማለት ነው በዛ ሩት አርጎ ራስን መለወጥ ማለት ነው ስለዚህ እግዚአብሔር አባት በላይፋችን ላይ አሁን ማንኛውም ሰው ለማጥቱም ብሎ የገለጠው ፍሩት የሆነውን ነገር ወይንም ሪዛልት የሆነውን ነገር ለማጥፋት መታገል ጊዜ ነው እስተማረግ ነው ግን ይሄን ካራክተር እንዳይገልጥ ቀድሞ ምን ማረግ ነው ከሩት ደረጃ
شيب مارك ماستر مار دمو لذا لمت أو ريزالت يمي وطا ينعكر اللي مالتره زارين من غيري إيجاننا ناتشن ببيتك لسيانوست إيجاننا دو أمان إخزابير بمو كاتدك يخزابير عارين كاركتر بيتين يوم بوتا ليكل توان منم بليش إللم شرطوس دهونا مسرامي دهونا يتين يوم بوتا دهونا يهني هوت منور بتأم كلا لمن سؤال لون نعكر نمينورم يدل نعكر تمر هذا كيل نعكر تمر سلاز يا لين نعكر كن بزو يزين يوم عالم كونه كأن نعكر ما تطلبن هذي بايبل من ريميلو أروجيون سواس أو كذا شواري ميلو يلا أديسون سو مل بس مالتنا أديسون سو مات إخزابير بفتر الملك أديسون ملس لا أروجيون نعكر أسوكتو أروجيون سو قالو مندنا أديسون سو من ماركرو مل بس مالتنا praise God إيه ننام كفلا سايت سلاز أديسون سو مل بس أو بمندنا بنوليجنو إفيسون أراتاسوس لين نزيلا أديسون سو مل بس أو بزيرو أروجيون سو ياسوكتو نيو بيرسونال من ماركرو أدي مارك ماتر praise God أديسون سو كاسكا قالت أندرس مدراتشيل تلوت أتشيل أنت مرت لو أتشلم لمن بعد يسوع نعندهون هو ترى ريليزم تارجوما أوواشي ماما ماما سيتا بار إشي دعمهم بايم رواشو منفسند تادسوا إشي ونثنيا بونو صدق إنديهم كدسنا إخزيابيرن إندي مسل يتفت أرون أديسون سو إندي تلبسوا كتاي مسكر ما إندي تلبسوا ميلان أديسون سو أديسون سو من إندي تارجو أديسون سو من إندي أرجنو ماتو يم من تلبسوا نوماتر كتاي مسكر رومي سدس سدس لاي من دزيلا يسلاروكيو اصلا هناك ذا يمن لبسبت منغروش دمو ساياچو ما عندي اندم لبس اهو انغدي يا حتيات باروچ اندانون يا حتيات سونت انديشال اشي يمن اروگيو سواچنن كرسو گار اند تسقلن ناوقال يولاچو يا حتيات باري وي نچر مندرو انديشال اروگيو سواچن مندرو ميلو اروگيو مناچن سواچن سلازي اروگيو سواچن ستيل باگزابير قال منم يارگ نو ماترو يميشال يميلوت عندك زي بيت شولر، موتونجي أنا أشون شاف مال تبالم تولر، أين شاف فنسو، سيسا ما يندسال، يومنا قبل سوين دسال ماتر، ونتني عند يسوع مقبض على باشو ماتر، كلاش يا سوز تيلاي، أين أشون شاف مال تبال، موت، ريفل ناتن دسال ماتر، كلاش يا سوز، أروجيون سو. كسراو غار اولك اچو سلت علاچوت اشي منتن ميلاو نو ميلا اروگيون سو ايه اروگيو سو منتنو كناتنا كاباتوچاچن كناتورال هيوت منتنو يورسنو لايف مالتر اولد ادام مالتر تزي ايه اروگيون منديلال سو اولك اچو سلت علاچوت ارس برساچو شتات تنگاگرو اشي يفطاريون ملك اندي مسل يتفت اسمقتنا ساچوال اهون يميقطلو ورس ينو ماتر تزي اروگيون سو أسوء كده، سوون كده لوين على ماتر، سكلا شو على ماتر. إذا أروجيو سوو دمو، بانتنا بنيزان فانكشن كله، كاروجيو سوو زرني ميزارا، موتنا جدا. بس كاو ميزارا، من يرجع على ماتر، ما بس بس ناجدا. ترى شو اللي هو نعكر هذا ديبريشن ميتاو، كزر روزاري تنسار. سو كسر كاو كزر راه من يرجع على ماتر. وش هاد كسر كزر له؟ فكر ما تات. يترى أيه، فرات من أمن نجي نقول شو له كسر كاناشو. سأجي نجي نعكر يوم ميزارا كونه، هو اللي جزء ريزالت من دري ماتر. ديزنو. كسو على منور مالتو باكزيابير لازي باكزيابير ملك يتفطرون بمال ملك لان باكزيابير ملك يتفطرون سو اديسو سو منادرو لبسو سلازي اند اكزيابيرو كارك دمو كمنفسو دمو زرني ميزرا من يركال مات شي وتر من يركال يا تدال ايش كمنفسو منن ميارك يميزرا من يركا يلال شي وتر من يركال يا تدال لايف لازي كمنزرا تنصارو ماتنا أونم بيسيف ناتدرجو. old nature هو اللي جزي. but أم ببزو بجزاير بيت بتنورم بزو بجزاير كال كال تانس أشو. ما تيم كزانيا صورة تشارو. أتشلو. سأزي هو اللي جزي بدن بكنوست. كزانيا مزال زارو تشارلا شو ماتا. لمن. أديسون سو إنديت نوم تلبسو. ينو point وارل. أديسون سو إنديت نوم تلبسو. ين نسايو شو ماتا. praise the lord. أديسون سو إنديت نوم تلبسو. daily transfer متارجو ماتا. بقولاش يا سوستا سر كده ما بديار ببولاي. كان دعنا هولت نيا كورونا سامس تسرس سبات راي هاي أندام استلايا لون نربوال مت أمدس في الكرال كولاسيا سوستا سر نيو سيلف أديس ماننت بيلد من نارجو بزيل كولاسيا سوستا سر لا إنزيلا بوقات يميت تاد سون يفت أريون ملكن دي مسل مان نمسل من دي مسل يفت أريون ملكن دي مسل أبات أنت مسل أرل مان أنت مسل ما يفت أرهن وين يولدن إخزابير أنت مسل بوقت يميت تادسون اديسون سو لبساچوال مندن بمن تادسو يلال بوقت مانن بماوق معناتنو اغزابيرن بماوق اسكي اغزابيرن بماوق بلسو اديسون سو الات الات من نارغل ان لبسوالن
بقى ألت ألت عديش ونسو نلبس كذا قولا ولت يا كورونا سامس أسرع سبات you must transformation متى هولك ما يترو مات praise God لازينو يجيتان ملك دي مثل ولت يا كورونا سمراف oh sorry سوس سنتنه سنتنه إيه ولت يا كورونا سيف كبر ولا كبر منو ترى يسوع جيتان okay sorry إيشنا نفلقهم ينار نفلقهم إيه نعم فلساون ولت يا كورونا سامس أسرع سبات نفلقهم مجمر ولتي أكورنتوس أمست أسرسابات. سلزي منم بكريستوس بيون أديس فترتنو. أروجيو نعكرال فوال إنه هو أديسونو. منم بمانيلال بكريستوس فينور من دونيلال أروجيو نعكر من دونوال. ألفا كلو نعكر من دونوال أديسونوال. زيابير مسكا. راي هاي عندك وترى مستلعي. إنه بزوفانو يتكلم متاو كلو نعكر أديسار قال. يهم ل منم سوليكا بلو ميكي باتروز نيلال. بتأمل سينال سوكان. ማንም ሰው ሊቀበሉ ሊያዩ የሚገባው ትውስ ነው ራይ 21 ቁጥር 5 ላይ በዙፋኑ ላይ ተቀመጠው እነሆ እኔ ሁሉን ነገር አዲስ አደርጋለሁ አሜን ይህም ደግሞ ይህ ቃል የታመነና እውነት ስለሆነ ጻፋል አሜን ጻፈው አንተ ማታ ማንም በክርስቶስ ቢኖር ምንድነው አሮጌው ነገር ምን አልዋል ስለዚህ አሮጌ ነገር አልፏል ያለፈ ነገር ላትኖር ማለት ነው ሁሉ ነገር ነው እሺ ማን እኔ በስባስኪ በክርስቶስ ስለምኖር አዲስ ፍጥረት ነኝ አሮጌው ነገሬ አልፏል አሁን የምኖረው የፈጠረኝን አባቴን በሚመስል በሚሰራ ማንነት ነው አዲስ ማንነት በኔ ዘንድ አለ ያ ማንነት የአባቴ ህይወት ነው የእግዚአብሔር ህይወት ነው እኔ የእግዚአብሔር ህይወት ነጸብራቅ ነኝ ሃሌሉያ ፕሬዝ ዘ ሎርድ ይሄን ህይወት በምን ወረሳችሁት በማወቅ ወረሳችሁት 17 ይሄን እንደ 17 ዮሐንስ 17 ይሄን ህይወት በምን ወረሳችሁት በማወቅ ዮሐንስ 17 ቁጥር 3 ላይ ይሄን ህይወት ወረሳችሁት በዚህ ነው አሜን እየሄድን ያለን አንድ ቀን ብቡልን ቀየራለን ማለት እስኪ አንድ ቀን ልንገራችሁ ዛ ላይ ዮሐንስ ወንጌል ላይ ቲምቢትን በከፊል ቲምቢት ሻራል ይላል አረ ሰዎች ቲምቢት እኮ አይሻርም ታቃላችሁ አይደል ቲምቢት ፍቅርና ምን ይችላል አይሻርም እኮ ቲምቢት ምን እናገረው ከፍለን እናገረው አሁን እማቀው ከፍየን እናገራለን ሙሉ ሲመጣ ቲምቢቴ ሙሉ ይሆናል እንጂ ወይ ሙቀቴ ሙሉ ይሆናል እንጂ ቲምቢት አይሻርም አሁንም ቲምቢት እናገረው የምናገረው ከፍለን እናገረው ሙሉ የምናገረው ላቆም ፈልገው ነው ሙሉን ሳውቅ ቲምቢቴ ሙሉ ይሆናል ወይ ሙቀቴ ሙሉ ሆናል ማለት ያ ነው የሚለው እንጂ ምንም ይሻር ነገር የለም ትምብታችን ሙሉ ነው ፉል ሆናል ማለት ለምክንያቱም አሁን ስለወረድ ስለኔ ብዙ ታውሮች አላችሁ ዛሬ የምታውሩት ኖሬ የበለጠ ታቆ ምን አርጋችኋል ለወልጃችሁ ምን ያደርጋል እየጨመራል እንጂ ምንም ይሻር ነገር የለም በጥቂትም ብታውሩ የምታውቁት ነገር አሁን በጥም ጌታ እንጂ ላል ያለም እናገረው በጥንት ያወቀ ነገር ነው ስለዚህ ሙላቱ ሲመጣ ያን ነው ትምብት የምንናገርለት ሙላቱ ሲመጣ ቲምቢታችን ወይም ፕሮፌሲያችን ዕውቀታችን ሙሉ ይሆናል ይሄ ጎደለው ነገር ነው የሚሻረው እንጂ ያ ነገር አይሻርም ማለት ስለዚህ እግዚአብሔር ማውራት ማለት ይሻራል ማለት አሜን ነው በጎደለው የምታቀው ነገር ሙሉ ይሆናል ማለት ከፍለም ተነው ረመጋናም ያርክ ምናገተ ያንሽ ነገር ምናገረው ስለዚህ አሁንም እያወቅ ነው ስንሄድ ደሞ ሰራታችን የምናወራው ነገር እየጨመረ ይላል ማለት ልክ እንደ ፋሚሊያችን ፋንክሽን ማድረግ ሰው ከቤት ስቡ ውጪ ሊያ እንዴት ይኖራል እንደ ቤት ሰባችን ቤተሰባችን ደግሞ በጣም ኃይለኛና ፓወርፉል አሜን እግዚአብሔር ይመስገን ስለ እግዚአብሔር ለንገራችሁ ናቹራል ሰዎች በናቹራል ባህሪያቸው በየረሰቦቻቸው እንደሚቆሩት ዲፕሊ እንዲያሉ እንደሚያወሩት አሰዋቸው ልክ እኛም እግዚአብሔር ሲገባ እንደዚህ ነው ማለት ሁላችሁም በየረሰባችሁ ቤታችሁ ማሰቡና አሁን በቤበራ ታስቡ በቤተሰባችሁ እንደናንተ ቤት መስማት ሰዋል ማንንም ሰው ለቤተሰቡ ስታር ነው ማንንም ሰው እኛ ቤት ይላል ማለት ሌላው እኮ ውጭ እኮ ምናል ላይሰራች አንተ ፋሚሊ ላስጠላች ይችላል ማለት ግን በፋሚሊ አንተ አንደኛ የኛ ቤት ፍቅር ነው ማለት ሁሉም በለመደበት ፋሚሊ አንደኛ ነው ማለት ልክም ፐርፌክት በሆነ ወቀት በቤታችን ካወቀን ልክ እንደዛ ነው ማለት እንደዚህ ፕራውድፉል ሆነን እንደዚህ ሩትድ ሆነን በአባታችን ህይወት ወክማ ልክ ኢየሱስ ስለዚህ ቆር እኔና አባት سنፈልግሰ በአባ ቤቴ ቤት መኖር አፍራ እንደምትሄድ እርግጠኛ ነኝ ምክንያቱም እኔና አባት ያለሽ ማለት እሱ ሌላ አባት ሲቀጥል ዛሬም እግዚአብሔር ይመስገን
በዚህኛው አባተ ታልክስ ይችላል በዚህኛው አባተ ደግሞ ሪች ነን ትላለህ በዚህኛው አባተ ዳንን ይችላል በዚህኛው አባተ ግን አምሪሽ ትላለህ በዚህኛው አባተ የለኝም ትችላለህ በዚህ ግን የተረፈ ነገር አለኝ ትላለህ ሌላ ይሄኛው አባተ ባገኘን ቀልጠን ነበር ማለት ነው እግዚአብሔር ይመስገን ለምን ማሞ እንደሄደው ብቻ ምሮጣው ማለት ነው ግን ጌታ ዋጀኝ ተዋጀው የተዋጀው ደግሞ ዝም ብዬ አይደለም በብለድ በክራይስት ብለድ ስለዚህ በዚህ ብለድ ወንጌልን በደስታ እናገራለሁ ማለት ነው አሜን ሃሌሉያ አም ሪች አም ብለስድ ነው ባባቴ ያለኝ ፕራይድ ነው ማለት ነው አሜን ነው የሉሽ ደግሞ ትልቁ ተስፋ ባባታቸው ምንድነው ማለት ነው መክሯራት መደምፋት ታቃላችሁ ማረግ ሲምፕል ቦስት ማረግ ሃሌሉያ ፓወርፉል መሆን አባቴ አይተውኝም ለምንድነው ኢየሱስ እንዳለው አባቴ እኔ እንዳወቅሁት ሷቃለሁ ማለት ነው ፕሬዝ ጋድ ዮሐንስ 17 ቁጥር 3 ላይ አንተ ብቻ እውነተኛ አምላክ የሆንከውና ያውቁ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺም የምንድነው የዘላለም ህይወት ናት እቺ ዕውቀታችሁ ምን ትሆናለች አይደለ የዘላለም እስኪ እቺ ዕውቀቴ በሉት እቺ ዕውቀቴ የእግዚአብሔር አይነት ህይወት ትሆንልኛለች አይ ይሄን ሲያውቁ ይሄ ዕውቀታቸው የዘላለም ህይወት ማለት ቁጥር አይደለም ሰው ቁጥር አይደለም የሚያጣው ላይፍ ኦፍ ጋድ ነው ላይፍ የጽድቅ ህይወት ነው ያጣው ሰላም ነው ያጣው እንጂ ሰው በጌታም ባይሆን ቢሆንም ዘላለም ነው የሚኖረው ፍርዱም ዘላለም ነው ህይወቱም ዘላለም ነው ሰው ቁጥር እኮ አላጣም ጌታን ያጣ ይሰራል እማቱ ነው እንዲያውም ቁጥር ለዘላለም አንኖር ከሆነማ ወንጌልም አያስፈልግ ምን ያስፈልጋል ቨንሽ ለምትሆነው ነገር ለምትጠፋው ነገር ምን ያስፈልጋል ኤግዚስተንስ ባይኖር ወንጌል አያስፈልግ ወንጌልም ያስፈልግ ዘላለም ስለሆንክ ነው ስለዚህ የዘላለም የሚለው ስለ ቁጥር አይደለም ጋድ ካይንድ ኦፍ ዞይ ላይፍ ያም የደስታ ህይወት የፍቅር ህይወት የማሸነፍ ህይወት የክብር ህይወት ሀብታምነት ማክሩ ባሽናስ ይሄንን ያጣው ማለት ነው እግዚአብሔርም ወደ ፋሚሊ መለሰ ለዚህ ነው ማለት አሜን ሃሌሉያ እስኪ እግዚአብሔር ህይወት በሉስኪ በኔ ዘንድ አለ በሉስኪ ሆ ሃሌሉያ አሁንተኛው ቃል ታያችሁ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጌታን ባዩ ቁጥር ነው የሚለው ከክብር ወደ ክብር በማንጸባረቅ ሪፍሌክት በማድረግ ለምን ሰው የሚያውን ነገር ነው ሪፍሌክት የሚያደርገው አየ ሰው የሚያየው የጌታን ነገር ሲመለከት ከክብር ወደ ክብር ምን ያደርጋል ሻክ እኛ ሁላችን ባልተሸፈነ ፊት የጌታን ክብር እንደመስታወት እያንጸባረቅን ቆይ ይሄን ክፍል ካንባችሁ ፊት በላይ ምንድነው የሚለው እስካሁን ድረስ የሙሴ መጽሐፍ ሲናበብባቸው እንዳይሻገሩ በፊታቸው ያ መጋረጃ ወደ ጌታ ዞር ሲሉ ይሄ መጋረጃ ምን ያደርጋል ከዛ ጌታን ሲመለከቱ ከክብር ወደ ምንድነው እያንጸባረቅን ያንኑ ያየነውን እያንጸባረቅን ያለ ማለት ማፕራብ ለምን ከጌታ የምታው ፍቅርን ታለ ፍቅርን ታንጸባርቃለ ድልን ታለ ድልን ታንጸባርቃለ ሀብትን ታለ ሀብትን ታንጸባርቃለ ሰው ያላየውን ነገር ሊያንጸባርቅ ለዚህ ነው ወደ ጌታ ዞር ስንል ያየነውን እናንጸባርቃለን እስኪ ወደ ጌታ ዞር ስል በልስ አንብቡት ክብር ብሉት ነው ያስቧት አይደል አንብበውና ከዛ በዚህ ቨርስ እናስረዋለን ማለት ነው ከቁጥር 16 ነገር ግን አንድ ሰው ወደ ጌታ ዞር ሲል መሸፈኛ ይወገዳል አሜን ሻፑር ምንድነው ይሄ መሸፈኛ ቆሙ ቀጥ እኮ ነው ኖሌጅ እኮ ነው ማለት የሚሸፈነው ቀጥ ለመጀመሪያ ሲሆን ቸርች ሲመጡ አይፊት ማንንም ሰው ድሮ እኔ እንኳን ብዙ ሰላማይ አናን ቸርች ሲነድ ያገለግል ሲሄድ ተንበርከው ጌታ እንዲያጸድቀን ይቅር እንዲለን ጻድቅ እንዲያደርገን እስኪን ጸልይ እንማጸን ይባላል ማለት ዩሲ ጻድቅ አይደለም ብለ አመነ ከተመረከክ ጻድቅ ያለው ሰው ላይ ባለስልጣን አጋንንት ብቻ ነው ያ መላከት ራሱ ለሄዳን ትልቅ በር ነው ማለት ስለዚህ ምንም ነገር ቢቀጠቀጠ የምትቃወምበት ግራውንድ የለም ምክንያቱም ኃጢአት ያካሉን ኃጢአት ደሞስ ምንድነው ማለት ስለዚህ በደንብ ብለ ነው ተቀበለው ግን አሁን እዚህ ቸርች ውስጥ ከገባ በኋላ ጌታ ገመጣና በክርስቶስ ኢየሱስ ለዘላለም ጻድቅ ነህ ጽድቅህ አይወሰድም ጽድቅህ ካንተ ሳይሆን ከእግዚአብሔር መጥቷል አሁን አንድ ሰው መጥቶ የፈለገ ሰባኪ ኃጢአተኛ ሰው ቢባል ዞር ለ አንተ ጀነት አውጣህ እስኪ ማነው ኃጢአተኛ ማከላችን ማንንም የለም ማንንም እጁን አወጣ እጅን ካወጣ ተበላ ሄብሮንም አይደለም ስምን ቀየር ማለት ሄደጅን እስኪዝ በዚህ በተለይ ሰራ ቢባል እጁን ካነሳ አንዲያውም በቀደም ባይብል ስኩል ያስተምራቸው አንድ ፈተና ተጨላቸዋል ፈተናው ምንድነው ሰይጣን ካልተቀደስን አይታዘዝንም ይነቀላል ይላል ካልተቀደስኩ ለካሰብክ ራስ ወድቃል መልሱ ራሱ ምክንያቱም ኢየሱስ ቅድስና ተውላል ማለት እና ራሱ ድርድር ሳይገባ ማለት
حاسد ونات سيبال حاسد مات ورديك أدرسنا من نيلك بتيمشي لو ground يلو مات praise God آمين